ሃይ ሰላም እንደምን ሰነበታችሁ ለምለም ነኝ ዛሬም እንደተለመደው በአዲስ ስራ ተመልሻለሁ ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ልዩ የሆነና የሚጣፍጥ በወላይታ አካባቢ በጣም ተወዳጅ የሆነ የሎጎሞ አሰራር ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ እንግዲህ አሁን ወደ አሰራሩ ሄዳለሁ አብራችሁን ቆዩ ሎጎሞ ለመስራት የሚያስፈልጉኝን ግብአቶች እዚህ ላይ ዘርዝሬ ያስቀምጫለሁ ፍርፍር ያለ አይብ በበተር ሚልክ ነው የሰራሁት ቅንጬ ተቀቅሎ የተዘጋጀ ቀይ ስጋ ነው የሚያስፈልገው ግን ይሄ አንዳንድ ነጭ ስላለበት እሱን በደንብ አድርጌ አውጥቼ አዘጋጀዋለሁ የኢትዮጵያ ቅቤ ሚጥሚጣ ኮረሪማና ነጭ አዝሙድ አዘጋጅቻለሁ ስራውን ስጀምር ስጋውን ለመክተፍ እንዲያመቸኝ አድርጌ እጥደዋለሁ ማለት ነው ቀቅለዋለሁ አመቀቅለው ለ30 ደቂቃ ያህል ነው ያው እንግዲህ እዚህ ጋር መፍላት ሲጀምር ከላይ የሆነ የሚያወጣ ቆሻሻ ነገር አለ መሰለኝ ያው እሱን አውጥቼ ለ30 ድረስ ለ30 ደቂቃ ያህል ቀቅዬው አውጥቼዋለሁ ማለት ነው አሁን ከቀዘቀዘልኝ በኋላ እንደዚህ አርጌ መክተፍ ጀምራለሁኝ ስጋው ስለበሰለ ብዙ ለመክተፍ አያስቸግርም ግን በጣም በቃ ድቅቅ አድርገን በደንብ እስከሚልም ድረስ መክተፍ ይኖርብናል ማለት ነው እና ስጋውን ስትቀቅሉ ከፈለጋችሁ በኢንስታንት ፓት መቀቀል ትችላላችሁ ዋናው አላማው ስጋው የግድ መብሰል አለበት በደንብ ሲበስል ሲታኘክ ራሱ ብዙ አያስታውቅም ማለት ነው በዛ ላይ ደግሞ ላም አድርገን ስለሆነ የምንከትፈው በውስጡ ራሱ መኖሩ መታወቅ የለበትም ስለዚህ ነው በደንብ ተደርጎ ላም ተደርጎ የሚከተፈው ማለት ነው አሁን እዚህ ጋር እንደምታዩት እኔ አድቅቄ ከትፌዋለሁ ግን በቂ ስላልሆነ እንደገና በደንብ አልሚ ያሳያቸዋለሁ በጣም በሚገርማችሁ ሁኔታ ምግቡ በጣም ነው የሚጣፍጠው ሰርታችሁ ሞክሩት ያው እዚህ ጋር እንደምታዩት በደንብ ተቀጥቅጦ ላም ተደርጎ በደንብ ተደርጎ ተከትፏል ያው በአገራችን ያው በእጃቸው ነው የሚከትፉት በሽንኩርት ማሽንም እናንተ መክተፍ ትችላላችሁ ስራውን ቀለል ለማድረግ ማለት ነው ለኪ የዱቄት ያህል ነው ብትን ተደርጎ የተፈጨው ማለት ነው እና እንደዚህ ከቀቀላን በኋላ ወደ ዋናው ስራ ስንሄድ በርከት ያለ ቅቤ ነው የሚፈልገው ለጋ ቅቤ ጨምሬበታለሁኝ እና ስጋውን እንደምታዩት ከአይቡ አነስ ያለ ነው ቅንጨም ደግሞ ከስጋው አነስ ያለ ነው የምንጠቀመው ማለት ነው ምን ያህል ነው የሚያስፈልገን የሚለውን አሁን እንግዲህ በሂደት የምናየው ይሆናል ቅቤው ከጋለልኝ በኋላ ስጋውን እጨምራለሁ የሚገርማችሁ ነገር እዚህ ላይ ልጆቼ ዲስትራክትድ አድርገውኝ ነው ስጋውን የጨመርኩት እንጂ ዩዥዋሊ ሲሰራም ያየሁት ማለት ነው የጋለው ቅቤ ላይ ቅመሞቹ መጀመሪያ ይገቡና ከዛም በኋላ ደግሞ ስጋው ይገባል ማለት ነውና ከዛ ቅመሞቹ ከቅቤው ጋር አብሮ መንተክተክ ሲጀምር ከዛ ስጋው ይገባል ማለት ነው ግን ያው ልጆች ዲስትራክትድ ስላደረጉኝ ስጋው መጀመሪያ ጨምሬዋለሁ ምንም አይደለም ከዛም አንድ ማንኪያ ኮረሪማ ግማሽ ማንኪያ ነጭ አዝሙድና አንድ የሻይ ማንኪያ የሚሆነው ሚጥሚጣ ጨምሬ ከስጋው ጋር አብሬ ጥብስ አደርገዋለሁ እንዳያችሁት ቅቤውን ስጋው በደንብ ምጥጥ አድርጎታል በደንብ እየተንተከተከ ነው ያለው ጋዙን ማጥፋት አይኖርብንም እንግዲህ እንደዚህ የተሰራ ምግብ እንግዲህ እንዴት እንደሚጣፍጥ ወቁ ከዛ ቅንጬውን እንጨምራለን እንዳያችሁት ነጣ ያለ ቅንጬ ነው የስጋውን ግማሽ የሚያህል ቅንጬ ጨምራለሁኝ።
መጠኑ ያው እናንተ በምታዘጋጁት መጠን ይወሰናል። ያው እኔ ለመናገር የምፈልገው ምንድነው ስጋው ከአይቡ ማነስ አለበት፣ ቅንጨው ደግሞ ከስጋው ማነስ አለበትና እያያችሁ የሚያስፈልጋችሁን መጨመርም መቀነስም ትችላላችሁ። ከዛ በደንብ ከተጠበሰልኝ በኋላ ግማሹን አይብ መጀመሪያ ጨምርና ከዛ የሚያስፈልገኝ ከሆነ ከዛም በላይ ጨምራለሁኝና እያየው የሚያስፈልጉኝን ነገሮች ጨምራለሁ። ግን አይቡን ከጨመርኩኝ በኋላ ጋዙን ቀንሷለሁ፣ ሙሉ ለሙሉ ቀንሷለሁ። ከዛ እያየው የሚያስፈልጉኝን ነገሮች ጨምራለሁኝ ማለት ነው። ያው እኛ የሚጥሚጣ አፍቃሪ ስለሆንኩኝ ሚጥሚጣ በርከት አድርጌ ነው የምጨምረው። እና ጋዙን ቅንስ አድርጋችሁ በደንብ ሽት ታደርጉታላችሁ ማለት ነው። የስጋው ውስጡ ያለው ስጋና ቅንጬ መታየት እስከሌለበት ድረስ ማለት ነው። አሁን እዚህ ላይ ራሱ በጭራሽ ስጋም ያለውም አይመስልም ቅንጬም ያለውም አይመስልምና ሞር ስታሹት ይባስ በቃ ጥፍት ይላልና ከዛ የሚያስፈልገውን ነገር ያው ቀምስና አያለሁኝ። ያነሰ ነገር ካለ ጨምራለሁኝ። ጨው ምንም ነገር አልተጠቀምኩም፣ ምክንያቱም ሚጥሚጣው ጨው ስላለው አስፈላጊ ስላልመሰለኝ ነው። እና እሳቱ ላይ ትንሽ አቆይታችሁት ማለት ነው። እንደዚህ ስታማስሉት ከለሩም ሁሉም በትክክል ያው እንደምታዩት ቀለጥ ብሏልም። ይሄን ያህል ብዙም አልቀለጠም፣ እንደምፈልገው ሆኗል። እንደዚህ ይሆናል ማለት ነው። ይሄ ማለት ደግሞ በቃ ሬዲ ነው፣ በቃ በቅቶታል ማለት ነው። ብዙም ቅልጥልጥ አላለብኝም። ሲሰሩ ግን አንዳንዴ ምንድነው እሳቱ በደንብ ከፍ አድርገው ስለሆነ የሚሰሩት ትንሽ አይቡ ቀለጥ ይላል። እኔ ግን እንደዚህ ስለምፈልግ ነው እንደዚህ አድርጌ የሰራሁት። አሁን እንግዲህ እንዳልያችሁት ይሄንን ይመስላል። በጣም ነው ከምትጠብቁት በላይ የሚጣፍጠው። ሰርታችሁ ሞክሩት። በዚህ አጋጣሚ ደግሞ ሁሌ ካጠገብ ሆናችሁ ላይክ እያደረጋችሁ ካመንት እየሰጣችሁኝ ሼር እያደረጋችሁ ቪዲዮዬን አይዞሽ በርቺ ለምትሉኝ በጣም ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይሄ በቆጮ ወይ ደግሞ በበቆሎ ቂጣ ወይ በእንጀራ ነው የሚበላው እና በጣም ነው የሚጣፍጠው። ሞክሩት። እና እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል። በሚቀጥለው እስከምንገናኝ ሰላም ቆዩልኝ።